ትላንት በተደረገው በ5000 ሜትር የወንዶች ፍጻሜ ውድድር ዩጋንዳዊው ጆሹዋ ቺፕቶጌ የወርቅ ሜዳሊያ አሸናፊ ሆኗል ሀገራችንን ወክሎ በብቸኝነት የተወዳደረው አትሌት ሚልኬ መንገሻ አስረኛ ደረጃን በመያዝ እያጠናቀቀ ሲሆን እንደሚታወቀው ጆሹዋ ቺፕቶጌ የ5000 ሜትር የቀንኒሳ በቀለን ሪከርድ ከ15 ዓመት በኋላ የግሉ ማድረጉ የሚታወስ ነው ጆሹዋ ቺፕቶጌ በቶኪዮ ኦሎምፒክ የ10000 ሜትር ውድድር ላይ ላይ ሲሳተፍ ሁለተኛ ደረጃን ይዞ ማጠናቀቁም ይታወሳል በትናንትናው ነው 0 ህ ሜትር የወንዶች የፍጻሜ ውድድር ላይ ሁለት ትውልደ ኢትዮጵያውያን ለባህሬን በርቀቱ መወዳደር ችለዋል በሌላኛው የትናንት መርሃ ግብር በ1500 ሜትር የሴቶች የፍጻሜ ውድድር ኬንያዊቷ ኬፒዮንግ የኦሎምፒኩን ሪከርድ በመስመር አሸንፋለች ሀገራችንን ወክላ በርቀቱ የተሳተፈችው ፍሬ ወይኒ ኃይሉ አራተኛ ደረጃን በመያዝ እያጠናቀቀች ሲሆን የታላቋ ብሪታንያ አትሌት ሙዌር ሁለተኛ ስትወጣ ትውልደ ኢትዮፕያዊቷ ለኔዘርላንድ የምትሮጠው ሲፈን ሀሰን ሶስተኛ መውጣት ይችላለች ሲፈን ሀሰን በቶኪዮ ኦሎምፒክ ተጨማሪ ሜዳሊያ ለማግኘት በዛሬው ዕለት በ10000 ሜትር የፍጻሜ ውድድርም የምትወዳደር ይሆናል ካናዳ የቶኪዮ ኦሎምፒክ የሴቶች እግር ኳስ የወርቅ ሜዳሊያ አሸናፊ መሆናቸው ተረጋግጧል ትናንት በተደረገ የሴቶች የቶኪዮ ኦሎምፒክ የፍጻሜ ውድድር ጨዋታ ካናዳ በመለያምት ስዊድንን 3 ለሁለት በማሸነፍ የወርቅ ሜዳሊያ ባለቤት መሆን ሲችሉ የካናዳ ሴቶች ብሔራዊ ቡድን በኦሎምፒኩ ድል ሲቀናቸው እና የወርቅ ሜዳሊያውን ሲወስዱ ይህ በታሪክ ለመጀመሪያ ጊዜ ነው በቶኪዮ ኦሎምፒክ የሴቶች እግር ኳስ ጨዋታ ስዊድን የብር ሜዳሊያ እንዲሁም አሜሪካ የነሐስ ሜዳሊያው ማሸነፍ ችለዋል ትናንት በተጠናቀቀ የወንዶች ሰዎች የነሐስ ሜዳሊያ ጨዋታ ሜክሲኮ የቶኪዮ ኦሎምፒክ የነሐስ ሜዳሊያ አሸናፊ መሆናቸውን አረጋግጠዋል ሀገራችንም በዳኝነት እያስጠሩ ከሚገኙት መካከል ቀዳሚው የሆነው ኢንተርናሽናል አርቢትር በአምላክ ተሰማ በመራው ጨዋታ ሜክሲኮ አስተናጋጇን ሀገር ጃፓንን ሶስ ለአንድ በማሸነፍ የነሐስ ሜዳሊያ ባለቤት ሆነዋል ሌሊት በተካሄደው የቶኪዮ ኦሎምፒክ የሴቶች ማራቶን ሲጠናቀቅ ኬንያኒዎቹ ጂፕቺቺር እና ኮስ ጋይ ተከታትለው በመግባት የወርቅና የብር ሜዳሊያ አሸናፊ ሆነዋል አትሌታችን ሮዛ ደረጄ ሁለት ሰዓት ከ28 ደቂቃ ከ38 ማይክሮ ሰከንድ በሆነ በመግባት ውድድሯን በአራተኝነት ማጠናቀቅ የቻለች ሲሆን አሜሪካዊቷ ሞሊሲደል የነሐስ ሜዳሊያ አሸናፊ መሆን ችላለች ሌሊት በተካሄደው የቶኪዮ ኦሎምፒክ የማራቶን ውድድር ብርሃኔ ዲባባ ና ዘይነባ ይመር ውድድሩን ሳይጨርሱ አቋርጠው የወጡ ሲሆን በድምሩም እስከ 14 የሚጠጉ አትሌቶች ውድድራቸውን አቋርጠው ወጥተዋል ኢትዮጵያውያን አትሌቶች ዛሬ ቀን እና ለሊት የሚሳተፉባቸውን ውድድሮች ስንመለከት የሴቶች 10ሺ ሜትር ፍጻሜ ዛሬ ከቀኑ 745 ጀምሮ የሚካሄድ ሲሆን ለተሰንበግደይ ፀሐይ ገመቹና ጽጌ ገብረ ሰላማ ኢትዮፕያን በመወከል የሚወዳደሩ ይሆናል የወንዶች ማራቶን ዛሬ ሌሊት ማለትም ለሁድ አጥቢያ ከ ሰዓት ጀምሮ የሚካሄድ ሲሆን በርቀቱም ሌሊሳ ደሲሳ ሹራ ቂጣታና ሲሳይለማ ኢትዮፕያን በመወከል የሚወዳደሩ ይሆናል በቶኪዮ ኦሎምፒክ የወንዶች ማራቶን ውድድር ትልቅ ግምት ከተሰጣቸው አትሌቶች መካከል አንዱ የሆነው ሹራ ቂጣታ የአበበ በቂላን የቶኪዮ ኦሎምፒክ ታሪክ ለመድገም እቅድ አለም ብሏል እኛ የወርቅ ሜዳሊያ እየጠበቅን ነው ሀገርም እንዲሁ ከኛ የወርቅ ሜዳሊያ ያመጣሉ ብሎ ይጠብቀናል በማለት አትሌት ሹራ ቂጣታ ለቢቢሲ ተናግሯል ዛሬ የሚደረጉ ተጠባቂ የእግር ኳስ ጨዋታዎችን ስንመለከት የኮሚኒቲ ሽልድ የዋንጫ ጨዋታ ምሽት 1 ሰዓት ከ15 ሲል ማንቸስተር ሲቲ ከሌስተር ሲቲ ጨዋታቸውን የሚያደርጉ ይሆናል እንዲሁም በቶኪዮ የኦሎምፒክ የወርቅ ሜዳሊያ ጨዋታ ከቀኑ 8 ሰዓት ተኩል ሲል ብራዚል ከስፔን ጨዋታቸውን የሚያደርጉ ሲሆን በአቋም መፈተሻ ጨዋታዎች 8 ሰዓት ተኩል ሲል ማንቸስተር ዩናይትድ ከኤቨርተን እንዲሁም ወልቭስ ከሴልታቪጎ ጨዋታቸውን የሚያደርጉ ይሆናል ከቀኑ 10 ሰዓት ሲል ኒውካስል ከኖርዊች ሲቲ እንዲሁም ልክ 11 ሰዓት ሲል ዌስትሃም ከአታላንታ ሳውዝምፕተን ከአትሌቲክ ቢልባው ክርስቲያል ፓላስ ከዋትፎርድ ያቋም መፈተሻ ጨዋታቸውን የሚያደርጉ ይሆናል እንዲሁም ትናንት በተደረገው የፈረንሳይ ሊግ አንድ የመክፈቻ ጨዋታ ሞናኮ ከናንተስ አንድ ለአንድ በሆነ ውጤት ጨዋታቸውን እየጨረሱ ሲሆን የፈረንሳይ ሊግ አንድ ጨዋታ ዛሬም ቀጥለው የሚካሄዱ ሲሆን ምሽት 12 ሰዓት ሲል ሲሆን ከብሬትስ ጨዋታቸውን ሲያደርጉ ልክ ምሽት አራት ሰዓት ላይ ትሮስ ከፒኤስጂ ጨዋታቸውን የሚያደርጉ ይሆናል ቶተንሃም ክርስቲያን ሮሜሮን ከአታላንታ በ55 ሚሊዮን ዩሮ እስከ 206 ድረስ የሚያቆየውን የአምስት ዓመት ኮንትራት ማስፈረማቸውን በይፋ አሳውቀዋል አታላንታዎች ቱርካዊውን ተከላካይ ሜሪህ ደሚራልን ከጁቬንቱስ በውሰት ውል ለአንድ ዓመት ማስፈረማቸውን ይፋ እያደረጉ ሲሆን በስምምነቱ ላይም በቋሚነት የሚያስፈርሙበት አማራጭ ተካቷል ስለ ፖል ፖግባ የወደፊት እጣ ብዙ ዘገባዎች እየወጡ የሚገኙ ሲሆን የማንቸስተር ዩናይትዱ ፈረንሳያዊው አማካይ ፖል ላቢሌ ፖግባ ከክለቡ ጋር እስከ የውድድር ዘመኑ መጨረሻ ድረስ ኮንትራት ያለው ሲሆን ውሉን ለማራዘም ከክለቡ ጋር ስምምነት ላይ አልደረሰም ተብሏል የፖል ፖግባ ኮንትራት ካልታደሰ በቀጣዩ ክረምት የትኛውንም ቡድን በነፃ መቀላቀል ይችላል የተባለ ሲሆን ፓሪሴን ጀርሜን ደግሞ ቀጣይ መዳረሻው ነው ተብሎ በስፋት ተዘግቧል እንደ የአርኤምሲ ስፖርት ዘገባ ፖል ፖግባ ፓሪሰን ጀርሜንን መቀላቀል ይፈልጋል ነገር ግን ከሶልሻየር ጋር በጣም ጥሩ ግንኙነት አለው እናም በዚህ ክረምት መውጣት አይፈልግም ተብሏል ፖል ፖግባ በሚቀጥለው ክረምት ነው ፒኤስጂን መቀላቀል የሚፈልገው በማለት አርኤምሲ ስፖርት በዘገባው አስፍረዋል የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ የሊዮኔል ሜሲን ከባርሴሎና ጋር መለየት ተከትሎ ከጋዜጠኞች ለቀረበላቸው ጥያቄ አስተያየታቸውን ሰጥተዋል እኔ የምለው ነገር በጣም አመሰግናለሁ ነው ሊዮኔል ሜሲ ባርሴሎናን ወደ ሌላ ከፍታ አምጥቶታል ከዚህ በተጨማሪም ባርሴሎና ላለፉት አስርት አመታት የዓለምን እግር ኳስ የበላይ እንዲሆን አድርጓል በቀጣይ መልካሙን ሁሉ እመኝለታለሁ እርሱ መቼም ቢሆን አይረሳም በማለት የቀድሞ አሰልጣኙ ጆሴፕ ፔፕ ጋርዲዮላ ለቀረበለት ጥያቄ መልስ ሰጥቷል እንዲሁም አሰልጣኝ ፔፕ ጋርዲዮላ ትናንት በሰጠው ጋዜጣ መግለጫ በቀጣይ የዝውውር ሂደቶች ላይ ፍንጭ የሰጠ ሲሆን ፔፕ ጋርዲዮላ ስለ ሃሪኬን ምን አለ የሚለውን ስንመለከት ሃሪኬን አሁን ላይ የቶተናሃም ተጫዋች ነው ቶተናሃም ለመደራደር ካልፈለጉ ሂደቱ ይቋጫል ለመደራደር ፈቃደኞች ከሆኑ ግን እኛን ጨምሮ ሌሎች ብዙ ክለቦች እሱን ለማስፈረም ይፈልጋሉ እኛ ሃሪኬንን በጥብቅ እንፈልገዋለን ሲል ፔፕ ጋርዲዮላ በወቅታዊ የክለቡ የዝውውር ሂደት ዙሪያ ሀሳቡን ያካፈለ ሲሆን የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ የኢትሃዱ ክለብ በእንግሊዛዊው አጥቂ ሃሪኬን ላይ ፍላጎት እንዳለው መናገሩም ይፋ ተደርጓል በተጠናቀቀው የውድድር ዘመን የፕሪምየር ሊጉ ክብሮች እስከ ሚሊዮን ፓውንድ ለአጥቂው የማቅረብ ፍላጎት አላቸው እየተባለ ሲሆን ሃሪ ኪን የሰሜን ለንደኑን ክለብ ለቆ ማንቸስተር ሲቲን የመቀላቀል ከፍተኛ ፍላጎት እንዳለውም ተነግሯል ቶተናም ሆስፐር ኮከቡን ለሊጉ ባላንጣ ክለቦች የመሸጥ ፍላጎት የለውም እየተባለ ሲሆን ሲቲ አስቀድሞ የብሪቲሽ የዝውውር ሪከርድ ዋጋን በመስበር ጂያ ግሪሊሽን በመቶ ሚሊየን ፓውንድ ከአስቶን ቪላ ማስፈረሙ ይታወቃል ፔፕ ጋርዲዮላ ጨምሮ በርናንዶ ሲልቫን ጨምሮ ወደ አራት የሚጠጉ ተጫዋቾች ክለቡ መልቀቅ ፍላጎት አላቸው ያለ ሲሆን በ2017 ከሞናኮ የፕሪምየር ሊጉን የተቀላቀለው ሲልቫ በቀጣይ ማረፊያው የላሊጋው ክለብ አትሌቲኮ ማድሪድ ሊሆን እንደሚችልም ተገምቷል በተያዘ ዜና ሃሪ ወደ ልምምድ ይመለሳል ተብሏል እንግሊዛዊው የቶተንሃም የፊት መስመር አጥቂ በወቅታዊ ጉዳዮች ላይ ሀሳቡን እያሳወቀ ሲሆን ሃሪኬን እንዳሳወቀው በዛሬው ዕለት ከቶተንሃም ጋር ልምምድ መስራት እንደሚጀምር አሳውቋል አንድም ቀን ልምምድ አልሰራም ብዬ አላውቅም በእቅዳችን መሰረት በነገው ዕለት ወደ ልምምድ እመለሳለሁ በማለት ለክለቡ ደጋፊዎች መልእክቱንም አስተላልፏል አሁን እየወጡ ባሉ መረጃዎች መሰረት ቼልሲዎች የጁቬንቱስን ተከላካይ ማቲያስ ዴሊትን ለማስፈረም ለጁቬንቱስ ሀምሳ ሚሊዮን ፓውንድ እንዲሁም ቲሞ ቨርነርን ለማቅረብ መዘጋጀታቸው ተሰምተዋል የሮሜሎ ሉካኮ ወደ ቼልሲ የሚያደርገው ዝውውር እውን እየሆነ መምጣቱ ቨርነር በክረምቱ ቼልሲን ይለቃል ተብሎ ይጠበቃል ቀያይ ሰይጣኖቹ የአንዳንድ ተጫዋቾቻቸውን ኮንትራት ለማራዘም እየሰሩ ነው የ26 ዓመቱን የግራ መስመር ተከላካይ የሆነው ሾ በማንቸስተር ዩናይትድ እስከ 2023 ድረስ የሚያቆየው ኮንትራት እንዳለው የሚታወቅ ሲሆን እንደ ፋብሪዚዮ ሮማኖ ዘገባ የማንቸስተር ዩናይትድ መሪዎች ሾውን ኮንትራት ለማራዘም ለተወሰነ ጊዜ ሲያስቡ ቆይተዋል እና በቅርቡ ለእንግሊዛዊው የግራ መስመር ተመላላሽ የውል ማራዘሚያ ጥያቄ ያቀርባሉም ተብሏል በተጨማ ማሪም ቀያይ ሰይጣኖቹ ከብሩኖ ፈርናንዴዝ ተወካዮች ጋርም እየተነጋገሩ ሲሆን ውይይቱም በጥሩ ሁኔታ እየተከናወነ ነው ተብሏል ብሩኖ ፈርናንዴዝ ከማንቸስተር ዩናይትድ ጋር እስከ 205 ድረስ ውል እንዳለው ይታወቃል ሊዮኔል ሜሲ በባርሴሎና መቆየት ይፈልግ ነበር ሲል የካታላኑ ክለብ ባርሴሎና ፕሬዝዳንት ዩሃን ላፖርታ ሊዮኔል ሜሲ ከክለቡ ጋር መለየቱን ተከትሎ ጋዜጣዊ መግለጫ ሰጥተዋል ከሰጡት አስተያየት መካከል በፋይናንሻል ፌርፕሌ የተነሳ ከሜሲ ጋር በያዝነው ውል ውስጥ ከስምምነት መድረስ አልቻልንም ሜሲ በክለቡ ተጫዋችነት ለማስመዝገብ ክለቡ በቴሌቪዥን መብት ረገድ ለ50 ዓመታት የሚጎዳውንም ውል መስማማት ነበረበት ያለበት አውቃለሁ ሊዮኔል ሜሲ ከባርሴሎና ጋር መቆየት ይፈልግ ነበር እኛም በክለባችን እንዲቆይ ፍላጎቱ ነበርን ነገር ግን የላሊጋው ህገ ደንብ ከስምምነት እናንደርስ አግዶናል ሊዮኔል ሜሲን ጨምሮ በስምምነቱ ላይ የተሳተፉትን ሁሉ ላመሰግን እፈልጋለሁ በእርግጥ ሜሲ ሁሉንም ነገር ይገባዋል በባርሴሎና ለመቆየት ፈቃደኝነቱን አሳይቷል በጣም አዝናለው ነገር ግን የክለቡን ፍላጎት ለማሟላት የተቻለልን ሁሉ አድርገናል ለሊዮኔል ሜሲ ሌሎች ክለቦች ያቀረቡለት የእናስፈርምክ ጥያቄ አለ ሜሲ በባርሴሎና ለመቆየት ነገሮችን ቀላል ቢያደርግልንም የላሊጋው ህገደንብ ግን ነገሮችን በጣም አክብዶብናል ያሉ ሲሆን ንግግራቸውን ቀጥለውን በደሞዝ ገደቡ ላይ ከዚህ በፊት ከነበረው አራት እጥፍ የቀነሰ ሲሆን ለዚህ ደግሞ 25 ሚሊዮን ዩሮ ለማምጣት መቶ ሚሊዮን ዩሮ መልቀቅ ነበረብን ይሄ በብዙ ተጫዋቾች ላይ ብዙ የደሞዝ ቅነሳን ያደርጋል እኛ ይህን ለማስተካከል ከመሞከር አንጻር በከፍተኛ ሁኔታ ሰርተናል አንዳንድ ተጫዋቾች ጋርም ደሞዛቸውን እንዲቀንሱ አድርገናል አንዳንዶቹ ጋርም ከስምምነት ላይ የደረስን ሲሆን ከሌሎች ጋር ግን ይህ ሂደት ቀላል አይደለም ምናልባት ሌሎች ውሳኔዎች እንወስን ይሆናል ነገር ግን ትክክለኛው መብት የመሆን ዋስትና አይደለም ክለቡ የማይመች እና አደገኛ ሁኔታ ውስጥ ነው ያለው ሁሉም ነገር ጊዜ ይፈልጋል የልዮ የደሞዙ ብዛት ከክለቡ ገቢ አንጻር ሲነጻጸር መቶ አስር በመቶ ይሆናል እናም ያ ዘላቂ አይደለም ለዚህ ነው በነዚህ መስመሮች መስራታችንን የምንቀጥለው የደሞዙ ብዛት አሁን እኛን አስሮናል እኛም እኛን ከሚገድቡ እኛን ከሚገድቡ ቀደም ሲል የተደረጉ ውሳኔዎች ነበሩ ሰዎች ለምን አጉሮና ዴፓይን ማስፈረም እንደቻለን ይጠይቃሉ ነገር ግን እነዚህ ከደሞዝ አንጻር የተወሰኑ ሁኔታዎችን ወደ ክለው የመጡ ተጫዋቾች ናቸው እናም ለዚህ ማመስገን አለብን ብለዋል ነገሮች ተለውጠው ሜሲን ዳግም እናስፈርማለን ብዬ የተሳሳተ ተስፋ መስጠት አልፈልግም ከሊዮኔል ሜሲ ጋር የአምስት ዓመት ኮንትራት ስምምነት ላይ ደርሰን ነበር አሁን ግን ከሜሲ ጋር ያለን ድርድር ተጠና። ታውቋል በኮቪድ ምክንያት ደጋፊዎች ባሉበት ተገቢውን ሽኝት አለመደረጉ በጣም አሳዝኖናል ሲሉ በጋዜጣዊ መግለጫቸው ላይ ዩሃላፖርታ ላፖርታ ተናግረዋል ለምን ባርሴሎና ሊዮኔል ሜሲን ኮንትራት ሊያድስ አልቻለም የሚለውን ጥያቄ ለመመለስ ያህል ከተለያዩ የመረጃ ምንጮች ያገርኘናቸው መረጃዎች ስንመለከት ባርሴሎና ሜሲን እንደ አዲስ ኮንትራት ውል ለማራዘም ተስማምተው ነበር የተካተቱት ቁጥሮች ባርሴሎና የላሊጋውን የፋይናንስ ፍትሃዊ ጨዋታ ህጎች እንዲጥሱ ስለሚያደርግ ውሉ ሊፈረም አልቻለም በላሊጋ የኢኮኖሚ ቁጥጥር ህጎች መሰረት እያንዳንዱ ክለብ ለወቅቱ አጠቃላይ አሰራር በጀት አለው እንደ ሁኔታቸው የሚወሰን ሲሆን ይህም የደሞስ ክፍያዎች እና የዝውውር ወጪዎችን ጨምሮ የመመዝገቢያ ክፍያዎችንም ጨምሮ ሜሲ ስለለቀቀ ላሊጋን መውቀስ ምቹ ሊሆን ይችላል ተብሏል ነገር ግን የስፔን ላሊጋ ባርሴሎና በ 12 የፋይናንስ ፍታዊነት ጨዋታ ደንቦችን ፊርማውን በማኖር ተስማምቶ የነበረ ሲሆን ደንቦቹ የክለቡ ፋይናንስ ለማረጋጋት በመርዳት ረገድ ውጤታማ ነበሩም ተብሏል ባርሴሎና ገንዘብ ለማሰባሰብ እና የደሙዝ ሂሳባቸውን ለመቀነስ ተጫዋቾችን ለመሸጥ እየሞከሩ ነበር የተባለ ሲሆን በተመሳሳይ ጊዜ ግን እንደ ሜንፊስ ዴፓይ በነጻ ወኪል ላይ ያሉ ተጫዋቾችን አስፈርሞ ትልቅ ኮንትራትና የመፈረም ክፍያዎችን ሰጥቷል ተብሏል አንድ የነበረው መፍትሄ ደግሞ ሊዮኔል ሜሲን አነስተኛ የክፍያ ደሞዝ እና ጥቅማጥቅም መቀበል የነበረበት ሲሆን ከልጅነት ክለቡ ጋር አብሮ ለመቀጠል ይህ ደግሞ ሊሆን የሚችል ነገር አልነበረም ተብሏል ኮከባቸው ሊዮኔል ሜሲን ከትናንት በስቲያ ማጣታቸውን እየሰሙት የባርሴሎና ደጋፊዎች አንቷን ግሬዝማን ላይ ከፍተኛ ተቃውሟቸውን አሰምተዋል ተጫዋቹ ትናንት ወደ ክለቡ የልምምድ ማዕከል ሲገባ ሊዮኔል ሜሲ በአንተ ምክንያት ነው የወጣው በማለት ተቃውሟቸውንም አሰምተዋል ገንዘብ ስትሞት አብሮህ አይቆይም ነገር ግን ዝና ከሞት ከበኋላ መቃብር ፈንቅሎ ይወጣል እኔ በማንቸስተር ሲቲ ፔዤ በኢንተር ሚላን በሚያሚ እፈለጋለሁ ግን እኔ ጥሩ የሚከፍለኝን ሲሆን ጥሩ የሚያጫውተኝን ክለብ እመርጣለሁ ሲል የባርሴሎና ሁለገብ ተጫዋች ሜሲ በ2020 ከጎል ዶትኮም ጋር በነበረው ቃለመልልስ በባየር ሙኒክ ሽንፈት ከደረሰባቸው በኋላ ባርሴሎና መልቀቅ እንደሚፈልግ ካሳወቀ በኋላ እየተናገረው ንግግር ነበር በተያያዘ ዜና ሜሲ ወደ ፒኤስጂ የሚያደርገው ጉዞ ፍሪያማ እየሆነ ነው እየተባለ ሲሆን የፈረንሳዩ ሀያል ክለብ ፒኤስጂ ከሊዮኔል ሜሲ ተወካዮች ጋር በትናንትናው ዕለት ፍሪያማ የሚባል ውይይት ማድረጋቸውም ይፋ ሆኗል ፒኤስጂ የ34 አመቱን ኮከብ ሊዮኔል ሜሲን ከባርሴሎና ጋር መለየቱን ተከትሎ የግሌያቸው እንደሚያደርጉት እርግጠኛ መሆናቸው እየተገለጸ ሲሆን የፒኤስጂ ፕሬዚዳንት ናስል አልካላይፌ የዝውውሩን ሂደት በቅርበት የሚከታተሉ ት ሀላፊ መሆናቸው ሲገለጽ ፔስጂዎች ከወዲሁ ከማስታወቂያ ጋር ተያያዥነት ያላቸውን ጉዳዮች የሚከታተል ቡድን ማቋቋማቸውም ተገልጿል ሊዮኔል ሜሲም አስር ቁጥርን ከኔማር የመውሰድ እድሉን ውድቅ ያደረገ ሲሆን አርጀንቲናዊ ኮከብ አስቀድሞ በባርሴሎናና በአርጀንቲና የለበሰውን 19 ቁጥር መልበስ ይፈልጋል ተብለዋል ሊዮኔል ሜሲ እስከ 204 ድረስ ኮንትራት ይፈርማል ተብሎ የሚጠበቅ ሲሆን በፔዤ ቤትም 19 ቁጥር ማሊያን ይለብሳል እየተባለ በስፋት ተወርቷል ሜሲ በፓሪሴን ጀርሜን ቤትም የአመቱ ቢያንስ 50 ሚሊዮን ዩሮ የሚጠጋ ገንዘብ ያገኛል ተብሎ የሚጠ ጠበቅ ሲሆን የተጫዋቹ አባትም ዝውውሩን ለማጠናቀቅ ዛሬ ወይም ነገ ወደ ፓሪስ ይጓዛሉ ተብሏል በዛሬው ዕለትም ሊዮኔል አንድሬስ ሜሲ የቀድሞ የባርሴሎና አጋሮችን ለመሰናበት ወደ ካምፕኑ ሄዶ ወዲያውኑ ወደ ፓሪስ ሊበር ይችላል ተብሏል ፋብሪዚዮ ሮማኖ እንደዘገበው ጆርጅ ሜንደስ ማለትም የሊዮኔል ሜሲ አባት በሜሲ ጉዳይ ከፒኤስጂ ጋር የተነጋገሩ ሲሆን ከስምምነት ለመድረስም ከጫፍ ደርሷል ተብለዋል የቡድን አጋሩ ኔይማረም ሜሲ ወደ ፒኤስጂ እንዲመጣ ብዙ ግፊት እያደረገ ነው ተብሏል ብዙ የመረጃ ምንጮች ይዘውት በወጡት መረጃ መሰረት ኪሊያን ባፔ ከፓሪሱ ክለብ ጋር ይለያያል ተብሏል ሊዮኔል አንድሬስ ሜሲ ጀርሜንን የሚቀላቀል ከሆነ ፈረንሲያዊው ወጣት ኮከብ ኤምባፔ በዚህ ሳምንት ክለቡን ሊለቅ ይችላል ተብሏል ፒኤስጂ ለኦገስት 10 ኤፍል ታወር ላልታወቀ ነገር ለመጠቀም አስመዝግበዋል ለመጨረሻ ጊዜ እንዲህ ያደረጉት ኔማር ጁኒየርን ሲያስፈርሙ ለማስተዋወቅ እንደነበር ይታወሳል አሁንስ ለሊዮኔል ሜሲ ይሆን በቅርቡ የምንመለከተው ጉዳይ ነው እዚ ዜና ሳንወጣ ቸልሲ ለሊዮኔል አንድሬስ ሜሲ ማስፈረም የሚችሉበት ሁኔታ ካለ ጠይቋል ነገር ግን ፒስጂ ከሜሲና ከወኪሉ ጋር የላቀ ድርድር ላይ ናቸው እየተባለ ሲሆን የምዕራብ ለንደኑ ክለብ ቸልሲ በይፋ የቀድመውን የባርሴሎና ተጫዋች ሊዮኔል ፊልሜ የማስፈረም የሚደረገውን ፉክክር መቀላቀላቸውን ይፋ አድርገዋል ጀራርድ ፒኬ በኢንስታግራም ገጹ ሁሉም ነገር እንደ ቀድሞ አይሆንም ከዚህ በኋላ ካምፕኑ እንዲሁም የባርሴሎና ከተማ በተጨማሪም እኛ ራሳችን እንደ በፊቱ አንሆንም ለማመን ቢከብድም ከ አመታት ዓመታት በኋላ የሌላ ክለብ ማሊያን ልታጠልቅ ነው ትውውቃችን የጀመረው እንደ ኤሮፓውያን አጣጠር በ200 ነበር ወደ ባርሳ ከተመለስኩ በኋላ ደግሞ ለ13 የውድድር ዘመናት አብረን ተጫውተን ብዙ የሚደንቁ ዓመታትን አብረን አሳልፈናል በባርሳ ዋናው ቡድን የመጀመሪያ አመቴ ላይ የሶስትዮሽ ዋንጫን አብረን ካነሳንበት ጊዜ ጀምሮ ገርልህ ተጀምሯል ከሮዛሪዮ ተነስተህ ሮምን ሰማይ ለመንካትም በቅተሃል የምን ጊዜ ምርጡ እግር ኳስ ተጫዋች መሆንህንም አስመስክርሃል ከዚያ በኋላ የሆነው ሁሉ ታሪክ ነው ሊዮ አሁን ብትሄድም አንድ ቀን ወደ ቤትህ እንደምትመለስ አልጠራጠርም እዚህ ያልጨረስከው የቤት ስራ አለ አሁን ግን ብሄድክበት መልካሙን እንዲገጥምህ እመኛለሁ ማሸነፍ እንዴት እንደሆነ ስለምታውቅበት ነገም ታሸንፋለህ ሊዮ ምን ጊዜም ቢሆን ትናፍቀኛለ በጣምም ወድሃለሁ በማለት ጄራርድ ፒኬ በኢንስታግራም ገጹ ላይ በማስፈር ሊሆን ተሰናብቶታል አሰልጣኝ ውበቱ አባተ ለ28 ተጫዋቾች ጥሪ አድርገዋል የኢትዮጵያ ብሔራዊ ቡድን ከጋናና ና ከዙምባቤ አቸው ላለበት የዓለም ዋንጫ ማጣሪያ ዝግጅት ለ28 ተጫዋቾች የብሔራዊ ቡድኑ አሰልጣኝ ውበቱ አባተ ጥሪ አድርገዋል ቡድኑ ዝግጅቱን አዳማ ላይ የሚያደርግ ሲሆን ጥሪ የተደረገላቸው የብሔራዊ ቡድኑ ተጫዋቾች የፊታችን እሁድ ነሐሴ ሁለት 2013 ዓ በካፍ አካዳሚ ከረፋዱ አምስት ሰዓት ሪፖርት ያደርጋሉ ተብሏል hören. ጥሪ ከተደረገላቸው ተጫዋቾች መካከልም ከኢትዮጵያ ቡና አስራቱንጆ ማኑኤል ዮሐንስ ታፈሰ ሰለሞን ዊልያም ሰለሞን እና አቡበከር ነስሩ ሲገኙ ከወልቂጤ ከነማ ጀማል ጣሶ ረመዳን የሱፍ ከጅማ አባጀፋር መሱድ መሐመድ እንዲሁም ከቅዱስ ጊዮርጊስ ሱሌማን ሐሚድ ምኞት ደበበ ጋቶች ፓኖም ሃይደር ሸረፋ አማኑኤል ገብረ ሚካኤል ጌታነ ከበደ እና አቤል ያሎ ሲገኙ ከሲዳማ ቡናም ተክለማርያም ሻንቆ እንዲሁም ከድሬዳዋ ከተማ ፍሬው ጌታ ከዋሳ ከተማ ደስታ ዮሐንስ እንዲሁም ከፋሲል ከነማ ያሬድ ባዬ አስቻለው ታመነ ይሁን እንዳሻው ሀብታሙ ተከስተ ሱራፌል ዳኛቸው ሽመክት ጉሳ ሙጂብ ቃሲም እንዲሁም ከባርዳር ከተማ ፋሲል ገብረ ሚካኤል ፍጹም አለሙና መናፍ አወል ጥሪ የተደረገላቸው ተጫዋቾች ሲሆኑ መረጃውም የኢትዮጵያ እግር ኳስ ፌዴሬሽን ነው የኢትዮጵያ ብሔራዊ ቡድን ከፊታችን ላለበት የዓለም ዋንጫ ማጣሪያ ጨዋታ ለ28 ተጫዋቾች ጥሪ ሲያቀርብ ታሪካዊው የዋሊያዎቹ ተጫዋች በዝርዝሩ አልተካተተም ሽመልስ በቀለ በግብፅ ኤል መካሳ እየተጫወተም እንደ መገኘቱ በዝግጅቱ የመጨረሻ ቀናት ከአምስት እስከ ሰባት ቀናት ሲቀሩት ዋሊያዎቹን እንደሚቀላቀል ለመወቅ ተችሏል የፋሲል ከነማው አጥቂ ሙጂብ ቃሲም አልጄሪያውን ክለብ ጂኤስ ካቢሊየን ይቀላቀላል ተብሏል ፋሲል ከነማ በዝውውሩ ጂኤስ ካቢሌ ጋር መስማማታቸውን ተከትሎ ከአጥቂው ሙጂብ ቃሲ ጋር በይፋ ተለያይተዋል በቀጣይ ተጫዋቹ ወደ አልጄሪያ ውጤታማው ክለብ ጂኤስ ካቢሌ የሚያደርገው ጉዞ ብቻ የሚጠበቅ መሆኑን ወኪሉ ሳምሱን ነስሮ የተናገረ ሲሆን የክለቡ የደጋፊ ማህበርም ለስከዛሬ አገልግሎቱ በማመስገን በስጦታ ሸኝተውታል